ሰበር ዜና። ሰራዊቱ መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን ያዘ። የሀገር መከላከያ ሰራዊት መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን መያዙን አስታወቀ። የትግራይ ህዝብ ከመጀመሪያው ዕለት አንስቶ ለመከላከያ ሰራዊት ወገንተኝነቱን አሳይቷል። የሀገር መከላከያ ሰራዊት ሀውዜን፣ አልነጃሺ፣ አዲቀህ፣ ማይመሳኑን እና ውቅሮን ከጁንታው ታጣቂ ኃይል ሙሉ በሙሉ ነጻ አድርጓል። የህወሓት ጁንታ በሰላም እጁን እንዲሰጥ መንግስት የሰጠውን የ72 ሰዓታት ጊዜ ሊጠቀም ባለመቻሉ ከትናንት ጀምሮ የህግ ማስከበር ስራው ቀጥሏል። በመከላከያ ሰራዊት ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም ለኢዜአ በሰጡት መግለጫ የህግ ማስከበር ሂደት በውጤታማነት ቀጥሎ ተጨማሪ የትግራይ ክልል ከተሞችን ከጁንታ ታጣቂ ነጻ ማድረግ ተችሏል። በዚህም ባድዋ ግንባር የተንቀሳቀሰው ሰራዊት ሀውዜን፣ አብርሃ ዋጽፋንና ውቅሮን የተቆጣጠረ ሲሆን አጉላን በግማሽ ቀን መቆጣጠሩን ገልጸዋል። በአሁኑ ወቅትም በመቀሌ አቅራቢያ ወደሚገኘው መሰቦ ተራራ እየገሰገሰ ሲሆን ይህም መቀሌን በጥቂት ቀናት ውስጥ ለመቆጣጠር እንደሚያስችል ጠቁሟል። በሁለተኛው ግንባርም በአዲግራት በኩል ሳንቀጣና አልነጃሺን በመቆጣጠር ውቅሮ ገብቷል። በሶስተኛው የራያ ግንባር ደግሞ አዲቀይህን የተቆጣጠረ ሲሆን ሄዋናን በመቆጣጠር ሁሉንም ምሽጎች ሰባብሮ ወደፊት እየገሰገሰ ይገኛል። በመቀሌ ያለውን የወንጀለኛ ቡድን የመቆጣጠር ተግባር በማጠቃለያ ምዕራፍነት የተያዘ ሲሆን ሰራዊቱ ግዳጁን በምን አኳኋን መፈጸም እንዳለበት በቂ ዝግጅት አድርጎ የወንጀለኛውን ቡድን በቁጥጥር ስር ለመዋል መዘጋጀቱን አመልክተዋል። የትግራይ ህዝብ ሰራዊቱ የጁንታውን አባላት ለመያዝ እያደረገ ያለውን እንቅስቃሴ ለመከላከያ ሰራዊቱ በተግባር ወገንተኝነቱን አሳይቷል። የደገፈ መሆኑም በሰራዊቱም ላይ ጥይት አለመተኮሱን የትግራይ ህዝብና ጁንታው የተለያዩ መሆናቸውንም አረጋግጧል። የጁንታው ቡድንም በፕሮፓጋንዳ ጭምር እያፈገፈገ መሄዱ ሽንፈቱን እያረጋገጠ መሆኑን ኢዜአ ዘግቧል። በማጠቃለያው ምዕራፍ መቀሌን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎች መያዙን አስታውቋል። በራያ በኩልም አድቀይ፣ ሀዲ መሳኑንና ሂዋናን ከታጣቂ ኃይሉ ነጻ ማድረጉን ገልጿል። በጉላም በኩል መንገድ ለመዝጋት ቢሞክርም እንዳልተሳካለትና ወደ ኋላ ማፈግፈጉን ተናግረዋል። አሁን ላይ መቀሌ ብቻ መቅረቱን የገለጹት ሌተናል ጀነራል ሐሰን በጥቂት ቀናት ውስጥ ተጠናቆ ጁንታው ለህግ እንደሚቀርብ አረጋግጠዋል። የጁንታው ኃይል በራያ በኩል ያለ የሌለ ኃይሉን በመጠቀም የሰራዊቱን ጥቃት ለመቋቋም ቢሞክርም በመመታቱ ለመልቀቅ ተገዷል ነው ያሉት። የህወሓት ጁንታ ሽንፈቱን እያረጋገጠ በመምጣቱ በሐሰት ወሬ ላይ ተጠምዶ ህዝብን በማደናገር ላይ ነው ብለዋል። ይህ በእንዲህ እንዳለ ሰራዊቱ በሁለት ቀናት ጊዜ ውስጥ መቀሌ ከተማን ለመቆጣጠር በሚችልበት አቅምና ቁመና ላይ መሆኑን የራያ ግንባር መሪ ሌተናል ጀነራል ባጫ ደበሌ ተናገሩ። አካባቢው ለውጊያ አስቸጋሪ የነበረ ቢሆንም የጁንታ ቡድን ጥቃቱን መቋቋም ሳይችል በመቅረቱ ህዋኔን መቆጣጠር ተችሏል ብለዋል። ሰለሞን ወልዴ ከስፍራው ያደረሰን ዘገባ ቀጥሎ ይቀርባል። ህግ የማስከበር የመጨረሻው ምዕራፍ መጀመሩን ተከትሎ በሁሉም ግንባሮች በከፍተኛ ሁኔታ ህገወጥ ቡድኑን የማጥቃት ተግባሩ ተጠናክሮ ቀጥሏል። በራያ ግንባር የሚደረገው ህግ የማስከበር ተግባርም እንዲሁ የመከላከያ ሰራዊት ወደ መቀሌ የሚያደርገውን ግስጋሴ ቀጥሏል። የራያ ግንባር መሪ ሌተናል ጀነራል ባጫ ደበሌ ከሁለት አቅጣጫ የመጣው የመከላከያ ሰራዊት እልህ አስጨራሹ መልክዓ ምድር ሳይበግረው ህገወጥ ቡድኑን በፍጥነት እየደመሰሰው ይገኛል ብለዋል። አሁን ላይ ህዋኔ መቆጣጠሩንም ተናግረዋል። ከሁለቱም አቅጣጫ የተነሳው ኃይላችን መሆኒ ላይ ተገናኝቶ ከመሆኒ ያው የምታዩት ተራራ ማለት ነው። በዓለም ላይ ያሉት ተራራዎች በሙሉ ተሰባስበው ኢትዮጵያ ውስጥ የቀሩ ነው የሚመስለው። የተራራዎቹ አቀማመጥ ከቱሪስትና ከሌላ አኳያ ስናይ በጣም ቆንጆ ናቸው፣ በጣም ውብ ነው። ከወታደራዊ አኳያ ስናይ ደግሞ ተራራውን ቀድሞ የያዘ በሚገባ ይጠቀምበታል። ቀድሞ ያላዘ ደግሞ ያ የያዘውን ለማስለቀቅ ከፍተኛ የሆነ ተኩስና እንቅስቃሴን አዋህዶ
መስዋዕትነት ከፍሎ ያስለቅቃል። ስለዚህ እኛ ቀድመን ባለመያዛችን የገጠመን ወታደር ምንም እንኳን የጎበዝ አለቃ ወታደር ቢሆንም ከከፍተኛ ተራራዎችና የተራራዎች ክምችት አቋያ አንድ ሰው አንድ ቦታ ሆኖ ብዙ ነገር መስራት ስለሚችል የሚገባውን መስዋዕትነት ከፍለን እነዚህን ተራራዎች ተቆጣጥረን የጁንታውን ስብስብ ወታደሮች በሚገባ እና አግባብ ባለው መንገድ በመቆጣጠርና በመደምሰስ ዛሬ ህዋኔ ላይ ደርሰናል። የህዋት ጁንታ ቡድን ከዚህ ቀደም በነበረው ሽሽት ከተሞች ላይ ጉዳት ያደረሰና ያወደመ በመሆኑ በፍጥነት ወደ መቀሌ መግባቱና የመታደጉ ስራ ይተገበራል ብሏል። ሌተናል ጀነራል ባጫ ደበሌም ግፋቢል በሁለት ቀናት ውስጥ መቀሌን የመቆጣጠር ትልምም ተቀምጧል ብሏል። ጀነራሉም ከዚህ በኋላ የሚቀርን ነገር ከፊት ለፊታችን ማይነብሪድ፣ ከዛ በኋላ አዲጉዶም ነው። አዲጉዶም ላይም ይሁን ማይነብሪድ ላይ በከፍተኛ ፍጥነት መግባት አለብን። በከፍተኛ ፍጥነት የምንገባበት ምክንያት ይሄ ለህዝብ ርህራሄና መቆርቆር የሌለው ጁንታ ከተሞቹን ሁሉ በፈለገው መንገድ እያቃጠለ ነው የመጣው። መቀሌም ላይ አደጋ እንዳያደርስ ቀድመን መድረስ አለብን። ፈጥነን መድረስ አለብን። ፈጥነን ለመድረስ ደግሞ የሁሉም አይነት ሙያ ኃይላችንን አሰባስበናል። የሰው ኃይላችንን አሰባስበናል። ከዚህ አኳያ ጊዜ ሳንወስድ በዚህ ሁለት ቀን ውስጥ መቀሌ መግባት አለብን የሚል አሳሰብ ነው ያለን። ከውጭ የመጣ ወራሪ ሳይሆን በሀገር ውስጥ ያለ ከውስጥ የተፈለፈለ ህገወጥ ቡድንን ስርዓት ለማስያዝ የሚደረግ ውጊያ በመሆኑ ነገሮችን አክብዷቸው የነበረ ቢሆንም አሁን ላይ ሁኔታዎች የተስተካከሉ በመሆኑ በቅርቡ የጁንታውን መጨረሻ ለማሳየት ቀላል ነው ብለዋል። ሌተናል ጀነራሉም እንግዲህ ሞራል የሆነን የኢትዮጵያ ህዝብ በሙሉ ነው። የገጠመን ውጊያ የውጭ ወረራ ውጊያ አይደለም። የውጭ ወረራ ውጊያ ቀላል ባይሆንም ከዚህ ጋር ሲወዳደር እዚህ ግባ የሚባል አይደለም። ይሄኛ ከውስጥ የተነሳ ነው። የውጊያው የተዋጊው ክብደት አይደለም፣ ከውስጥ የተነሳ ኢትዮጵያን እንደ ህልውና እንዳትኖር የሚፈልግ ኃይል ስለሆነ ይሄንን ኃይል ፈጥኖ ቁጥጥር ስር አድርጎ ለህግ ለማቅረብ የሚወስደው ጊዜና የሚጠይቀው ጥረት ቀላል አለመሆኑ ነው። ስለዚህ ከዚህ አኳያ አሁን ያለንበት በጣም የተስተካከለ በአንድና ሁለት ቀን ውስጥ መቀሌ ገብተን የዚህን ጁንታ ስርዓተ ቀብር የምናከናውንበት ይሆናል ማለት ነው። ለአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ ሰለሞን ወልዴ ነኝ ከራያ ግንባር። ተመልካቾቻችን ከደቂቃዎች በፊት ሌተናል ጀነራል ሀሰን ኢብራሂም የመከላከያ ሰራዊቱ በጁንታው የህወሓት ቡድን ላይ ስለተቀዳጀው ድል የሰጡት መግለጫ እንደደረሰን ወደ እናንተ የምናደርስ ይሆናል። የሰዓቱን ዜና በዚሁ አብቅተናል። ከደቂቃዎች በኋላ የቢዝነስና የስፖርት መረጃዎች ወደ እናንተ ይደርሳሉ። መልካም ጊዜ።